Um... ቡዲያ እንደ አፍታ ሚዲያ ተከታታዮቻችን ታፍንጫችን ስሩ ከቀይ ባህር ወዲያም ከጥቁር ባህር እስከ ፓሲፊክ አይቅ አለም የሰላም ጠፍቶባት መላምቱኝ እያለች ላለች ወዲ በኢሳያስ አንካሳ ፈረ ሲሆን በቢያፍራ አራዳው ኦሊሴ ባሳንጆ ደግሞ የፈራውን ነገር አራት ኪሎ አንደበት ሆኖ ዛሬ መቀሌን አንኳክቷታል ነጌታቸው ረዳና ደብረ ጽዮን ገብረ ሚካኤልን ጨምሮ የሙት መንፈስ ነው አትክፈቱ ቢሎም አስቀድ ነበር መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ ሆኖባቸው የተገኙትም ወዲያ መንደር አጭሩ ኪም ጆንጎን ቁመተሎጋው አዛውንቱ ጆ ባይደንን አንገት ካላነኩ እያሉ ነው የበረዶ ድብ ቪላድሚር ፑቲን ዛሬም አለም የማታውቀውን ጥቁር እንግዳ ምዕታታዊን መሳሪያ ከኋላ ዋሌታቸው መዝረጥ አድርገው ለዩክሬኑ መሪ ኮሜዲያኑ ዘለንስኪ እኖ ገጸ በረከት እያሉ ነው ፑቲን የምዕራቢያን መሳሪያ ለውዝ ሆኖናል ሲሉን የተከሰ ይህ ብቻ አይደለም የሩሲያ ንቀት ለምዕራብ የታየበትን ትላንት ተመድ በስብሰባው ላይ አካሂዷል በተመድ ስብሰባ ላይ ምን ተከሰተ ስንል ሩሲያ ምዕራቢያን እየተናገሩ ሳለ የሩሲያው ተወካይ የተመድን ስብሰባ ረግጠው ሲወጡ ነው የታዩትም እኚህ ሰው በተደጋጋሚ በኢትዮጵያ ላይ ማዕቀብ እንዳይጣል ሲሟገቱ የሚታወቁ ሰው ናቸው ቆምጠጥ ያሉ እንደሆኑም ይነገርላቸዋል ወዲህ ስንመጣ ህወሀትን ከመንግስት ጋር አሸማግላለሁ ብለው አትበላ ነገር ሳይገር ቀንድ ብለው ወደ ሰየሟት የአፍሪካ ቀንድ የረገጡት ፖሊሴጎን ኦባሳንጆ የቢያፍራ አራዳ ለመሆን ከአራት ኪሎ መቀሌ ዋሽንግተን ቢከንፎም የድርድርውሉ ጠፍቶ ውስብስብ ነገር መፈጠሩ ነው የኢትዮጵያ መንግስት ወቁልኝ ሲል ከአራት ኪሎ ያሾለከው ህዋት ኤርትራን መተናኮሱን ተከትሎ ያረፈበት የአስመራ ዱላ ሀዘኖን ከመቀሌ አልወጣ በማለቶ ይህ ዜና ደግሞ ለህዋት ሌላ የማይሸከመው ነገር ነው የሆነበትም ህወሀት መተናኮሱን ተከትሎ ያረፈበት የአስመራ ዱላ ሀዘኖ ከመቀሌ አልወጣ በማለቶ ድርድሩን አፍጥኑልኝ ሲል ነው ከአራት ኪሎ ተስፋ አስቆራጭ ምላሽ የተሰጠው ድርድሩ ረጅም መንገድ የሚጠይቅ ውስብስብ ነው የሚል ሆኗል የአራት ኪሎ መንግስት ምላሽም ህወሀት ከዚህም በላይ ደግሞ አቶ ደመቀ መኮንን አፋርን ረግጠው በሩን አጠንክሩ ማለታቸው ከተሰማ በኋላ ህወሀት አስር ወሳኝ የእርዳታ ተሽከርካሪዎች ቆመዋል በፍጥነት ይላክልኝ ሲል ልሳኖቹ በኩል እያስተጋባ ነው የታየው ህወሀት አስር መኪኖች በተደጋጋሚ ስማቸውን እየጠራቸው ነው ለመሆኑ ህወሀት በፍቅራቸው ጠብ ያለላቸው ተሽከርካሪዎች ምንጭ ነው የሆን የሚለው አጠያቂ ጉዳይ ሆኗል የቢያፍራህ አራዳው ኦሊሴጎኖ ባሳንጆ ከዚህ ቀደም ናችሁ የቢያፍራህ አማጺ ኃይልን ያንበረከኩበት ጊዜ የምትባል እንደ ሊትል ቦያ ስሟን አሳንሳ ጉድ የምታደርግ መሳሪያን ተጠቅመው እንደነበር ነግረናችኋል አሁንም ከአራት ኪሎ በተሰጠው መግለጫ እነሆ ጊዜ ወስዳል የምትለዋ ጥሬት የሆነችበት ምላሽ ሆናበታለች ህዋት ለምንድነው ጊዜውን የፈለገው ስንል ቀጠሮ ያዘባት ክረምትም የክረምቱ መግቢያ የሆነችው ሰኔ ወርም ህዋትን መጥቻለሁ እያለችው ነው ህዋሃት ግን ጊዜ ባጣበት ወቅት ነው ወደ ትግራይ ክልል የሚገቡ የእርዳታ መኪኖች ላይ ቁጥጥር እንዲደረግ በሚል ቀጭን ትእዛዝ የተሰጠው ከዚያ በላይ ደግሞ ድርድሩ ጊዜ ወስዳልን የተባለው ከአውደ ውጊያ በቀጥታ ወደ ችሎት ዘው ብለን ስንገባ ደግሞ ዛሬ ጋዜጠኛ ተመስገን ደሳለኝ ሰለሞን ሽሙዬና ማዛ ማህመድ በአስር ሺህ ብር ዋስትና ከስር እንዲለቀቁ በፍርድ ቤት ተፈቅዶላቸው የተደመጠው የፍርድ ቤቱን ውሎ በምሽቱ በዜና ቆይታችን በስፋት የምንመለስበት ይሆናል በኒኩሬል አረር ጥርስ ውስጥ የገባቸው የምግብ ቅሪት በምትመነገልበት ወዲያ በሀያላኑ መንደር ነገሮች ከድጥ ወደ ማጡ እያመሩ ነው የመስዋዕት በጓ የሆነችው የዩክሬኑ መሪ ኮሜዲያኑ ዘለንስኪ ድል በድል ሆነናል ሲሎ ተደርጎ ከሩሲያ መዳፍ ለማውጣት እጅግ አፋሳሽ ውጊያ እየተደረገ ነው ሲሉን ያስተጋቡትም። የከሰሉ ሙቀት የተመቻት የምትመስለው በቀኝ ገዥነት ጥርሷን የነቀለችው አሮጊቷ እንግሊዝም አንድ ለመንገድሽ ስትል በሩሲያን ንኩሬ ሊያስመታ ትችላል የተባለን ረጅም ርቀት ተወንጫፊ ሚሳኤሏን ጨምሮ ዘመናዊ መሳሪያዎችን በገፈዶ ዩክሬን ለመላክም በቃ ተወስኗል ስትል በእሳት የምትታጠበው በዩክሬን አንድ ውጊያ ላይ የዩክሬኑ ጦር አዋጊ ከምዕራብ ጣቢያን የሚላኩትን መሳሪያዎች ለመጠቀም ተቸግረው መመሪያውንም ከእንግሊዘኛ ወደሚገባቸው ቋንቋ እየገለበጦ ለመጠቀም እየሞከሩ መሆኑን ኒውዮርክ ታይምስም ትልቁ ዳቦ ሊጦነልሽ ዋሽንግተን ሲል መረጃውን አስተጋብቶትን የታየው የሩሲያ ጦርም ከምዕራቢያን የሚላኩ መሳሪያዎችን እንደ ለውዝ ፈልፈል እያደረገን ማንቋቋታችንን ቀጥለናል እያለ ነው በሩሲያ ላይ ተነሱ እጆች ምላሻቸውን በቅርቡ ያገኛሉ ሲል ነው ለንደን እንደምናለሽ ማለቱን አሁነ የሞስኮ ድብ የተያዘው ታዲያ የበረዶ ድብ ግን አሁንም ከኋላኪስ ዋሌታቸው አዲስ የሰማይ ላይ ንስር መሳሪያን ይዘው ተከስተዋል ይህ ጭንቁ ያልበቃት አለም በዚህ ብቻ አላቆመችም አጭሩ ኪም ጆንጎን የጀርባ ተባይ ሆኖ እያሰቃየኝን ያለችው አሜሪካን ሰሜን ኮሪያ ከቶም መቋቋም የማትችለውን ጥቃት ለመሰንዘር ወገቤን ታጥቅ የተነስቻለው ስትል ዋሽንግተን ብታስጠነቅቅም ነገር በደላላ ለሚሉት አጭሮ ኪም ጆንጉን ግን ይህ ጥግና ምላሽ ነው የሚሉ የዘርፉ ጠበብት ነገር ጠማቂዎቾ ጌሿን ከብቅሎ እያጣጣሞ ወደ ኮሪያ ሰርጥ ይወስዱናል ቆመ ጠብቀኝ ተይዞ ከሚሸለልባት ከመቀሌው በተኛንበት ወደ ነበርነት የሚቀይረውን የጋነንበር ኒኩሌል ከሚያፏጭበት እያመላለስን እንደ ድፍርሱ ቡና እንዳናንገሸግሻቾ መረጃውን ከሀገር ቤቱ አህዱ ብለን ወደ ከባድ ሚዛን ተፋላሚዎቹ መንደር አድርገን የምነግራችሆናል አብራችን ሆኖ ሰናይ ቆይታ በአፍሪካ ህብረት ጥላ ስር የተጀመረው የሰላም ሂደት ውስብስብና ረጅም እንደሆነ የጠቅላይ ሚኒስትሩ ፕሬስ ሴክሬተሪ ብለኔ ስዩ ምሰኞ ማለትም ትላንት ግንቦታ ያዘጠኝ ቅም 2014 ዓ ም ለጋዜጠኞች ተናግረውን የተደመጡት በህዋት ቤት ደግሞ ጊዜ የለንም የሚለውን ተከትሎ ከበባው ጸንቷል ስለዚህ እንሰብረዋለን የሚለው የጦርነት ነጋሪት ለማሰማትም ህዋት የተጠቀመበት ነው የተገኘው ህዋት ጊዜ የለንም በተለይ አሁን በቋፍ የቆመ ህዝብና ክልል ነው ያስኩት እንዲ ያስገደደው ደግሞ ወደ ኤርትራ በለስ ከቀናኝ ብሎ በተደጋጋሚ ያደረጋቸው ማጥቃቶችን ተከትሎ በጭራሽ ያልጠበቀው በሰራዊት ህይወት ማለፍም ሆነ በቁስለኛ ብዛት እንዲሁም በመሳሪያ ውድመትም ቢሆን በኤርትራ ጦር ከውስጥ የማይወጣለት ከባር ሽንፈት መከናነቡም ተጨምሮበት ነው አሁን ጊዜ የለንም የምትለው ማፏጨት በህዋት በኩል ተደጋግማ እየተሰማች ያለችው አራት ኪሎ ደግሞ ጊዜ ያለኝ ተረጋጋ እያለ ነው ማለትም እጅ ስጥ እንደ ማለት ነው የተባለው በመጨረሻ ድርድር የለም በሚል ከ4 ኪሎ በተደጋጋሚ ማስተባቢያ ሲሰጥበት ቆይቶ አሁን ላይ በአደባባይ ድርድር መጀመሩ የታመነበት ማብራሪያን የሰጡትም ብለኔ ስዩም እንደሚሉት ከሆነ የትኛውም የሰላም ሂደት ረጅም ነው ቀላል አይደለም ውስብስብና የተራረቡ ነቶችን የያዘ ነው ሲሉ ነው አንድ አመትን ተሻግሮ ለሁለት ዓመት የሚንደረደረው የሰሜኑ ክፍል ጦርነት በሰላማዊ መንገድ እልባት ለማግኘትም የአፍሪካ ህብረት የአፍሪካ ቀን ልዩ ተኛው ኦሊሴ ጎኖ ባሳንጆ የህዋ አመራሮችና ና ባለስልጣናት ባናገሩበት ማግስት ነው ይህ የተሰማ የተባለው የአፍሪካ ህብረት አደራዳሪ ለሆኑት ኦዲስ የጎኖ ባሳንጆ ኢትዮጵያ ትልቅ ቦታ እንዳላትም ብለን የስዩ ማስረድተዋል እዚህ ጋር አንድ ነገር ማስታወስ የግድ ይላል ኦዲስ ባሳንጆ ለምንድን ነው የቢያፍራ አራዳ የምንላቸው የሚለውን ኦሊሴጎኖባሳንጆ ከአንድ ሚሊዮን በላይ ናይጄሪያውያንን ህይወት በቀጠፈበት ዘግናኝ በሚባለው ውጊያ ላይ ውጊያውን ከሚመሩት የጦር አዛዦች አንደኛው ሲሆኖ የሚላስ የሚቀመስ ያጣውን የቢያፍራ አማጺ ከሶስት አመት ያላነሰ ጊዜን አጥሮ በማቆየትም መገንጠሉ ቀርቶ በሰላም እንኖር እስከ ማለት ያደረስ ስምምነት ሲደረግ በተግባር የተሳተፉ ሰው ናቸው እኚሆ የቢያፍራ አራዳ ባሳንጆ ኦባሳንጆ አሁነስ በህወት ላይ ምን እያደረጉን የሚለውን ስናይ ግን ተመሳሳይ ነገር እየመጣ ነው ከቀናት በፊት በዚህ ጉዳይ ላይ አንድ አፍታ በሰራው ትንት ኔ ላይ ኦባሳንጆ ጊዜ በመግዛትም ህወሃትንም የቢያፍራ አማጺ ቡድን እጣ ለማከናነብ እየሰሩ ይሆናል ማለታችን ይታወሳል አሁንም ከአራት ኪሎ በግልጽ የወጣው ምላሽ ያንን የሚያመላክት ሆኗል ይህ ደግሞ ለህወሃት ሰላም የነሳው ጉዳይ ሆኗል ለዚያም ይመስላል የህወሃት ጀሌዎች በተለይ ደግሞ በውጭ የሚኖሩት ኦባሳንጆ ሙጠሪ ሊያስበላን የምትለውን ዜማ ከፍ አድርገው ሲያሰሙ የሚደመጡትም በአፍሪካ ህብረት ጥላስር አደራዳሪ የሆነው ጦሊስ የጎኖባሳንጆ በተለያየ ጊዜ ወደ ኢትዮጵያ የመጡ ሲሆን በአሁኑ ጉብኝታቸውም የህዋ አመራሮችና በፌራሉን በኩል ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናትን ማግኘታቸው ይታወቃል ኦባሳንጆ ከውይይታቸው በኋላ የሰላም ሂደቱ የዘገየ ቢሆንም ከስድስት ወር በፊት ከነበረው የተሻለ መሆኑን ማስታወሳቸው ይታወቃል የሰብዊ ተኩሱ አቁሞ በስራ ላይ ያለ ቢሆንም በድርድር ላይ ተመሰረተ የግጭት ማቆምና ሰላምም እንዲመጣ እየሰሩ መሆኑን አሳውቀዋል የሚጠየቁ ግን ያለ ያለምላሽን እስካሁን ድረስ መስጠቱን ተያይዘውታል ይህ ነው ለህዋት አልዋጥል የሚለው ምን ስንል ኦባሳንጆ መች ነው የሚደረገው ሲባለው እሱን ለመገመት ይከብዳል ምናልባት አመት ስድስት ወር ሶስት ወር ሊፈጅ ይችላል ይህንን ማወቅ ከቶ ማይቻል መሆኑ ምላሽም ሆኖም በትላንትና ሁለት የጠቅላይ ሚኒስትሩ ቃል አቀባይ ባለፉት ሳምንታት የህዋት ኃይሎች የጦርነት አታሞ እየመቱ ነው ሲሉ መውቀሳቸውም ይታወሳል ይህ ደግሞ ህዋ የፈለጋት ክረምት እየመጣች ነገሩ ነገሩ። በዋት በኩል ስላለው ምላሽ ግን የማውቀው ነገር የለም ያሉት ፕሬስ ሴክሬታሩ አብለኔ ሲዮ የሰላም ሂደቱ ረጅምና ውስብ ውስብስብ ነው ሲሉም ተደምጠዋል በዋት ቤት ግን አንድ ነገር ከፍ ብሎ መሰማት ጀምሯል አስር እርዳታ የጫኑ ተሽከርካሪዎች ታፍነው ብኛል ልቀቁልኝ የሚል ነው እንደሚለው እነዚህ ተሽከርካሪዎች ተይዘው ከሆነ የተያዙት ደግሞ ምክትል ጠቅላይ ሚኒስትሩእና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በአፋር የ የእርዳታ ሰጪ ተሽከርካሪዎች ፍተሻ ላይ ክፍተት አለ ምንም አይነት ነገር ለሽብር ቡድኑ ሰርጎ እንዳይገባ ቁጥጥሩ ይጠናከር ማለታቸው ከተሰማ በኋላ ሆኗል አሁን እዋት የሚላከው እርዳታ ለትግራይ ህዝብ በጭራሽ አልበቃኝም ያለው ነገር ግን የእርዳታ ግባቶችን ለግል አላማው እየተጠቀመ መሆኑን የውጭ ሀገራት ጋዜጠኞችና የእርዳታ ሰጪ ሰራተኞች ሳይቀሩ እየመሰከሩበት ነው አሁን እዋት መቋቋም ያቃተው ነገር ተከስቶበታል ትላንት የጠቅላይ ሚኒስትሩ ጽህፈት ቤትም ለሰባይ ድጋፍ ስራ ወደ ትግራይ 1 ቢሊዮን ብር በጥሬ መላኩን አሳውቋል ከገንዘው በተጨማሪም 87000 ሜትሪክ ቶን ምግብ እንዲሆም ከ 7830 ሊትር በላይ ነዳጅ ደርሷል ሲለም የኢትዮጵያን ፕሬስ ድርጅት በዘገባው ላይ አስታውሷል። ይህ ሁሉ በገባበት ሁኔታ ላይ ነው ህዋት አሁንም ለትግራዮች አልበቃኝም እያለ የሚገኘው አሁን ላይ ህዋት በኤርትራ ጦር የመልሶ ማጥቃት ብሎም የትግራይ ህዋት ደህንነቴን ሊያስጠብቅልኝ አልቻለም የግል ጥቅሙን ለማሟላት ሲል ሆስፒታሉ ጄኔሬተሮችን እስከ መንቀል ደርሷል ማለት ተደማምሮበትም አንካሳ ፈረስ ሆኖ ወደ ምዕራቢያን ማማተሩን ተያይዞት ነው እየታየ ያለው በዚህ መሃል ህወሀት ክረምት ላይ ጠብቁኛ ለባት የክረምቱ ማብሰሪያዋ ሰኔ ወርም መጣው እያለች ነው ህወሀት እንዴት ተዘጋጅታል ሲባል ግን አንካሳ ፈረሶኝ እየጠበኩች ነው እያላት ይመስላል ለዚህ ሁሉ ደግሞ ከባዱን ጥቃት ያደረሰብኝ የሚለው ህወሀት እንደ እርሱ ከሆነ ድል ያለው የኤርትራ ጦር ሆኗል አንካሳ ፈረስ አድርጎ በመቀሌ እንዲቀመጥ ያደረገው ጊዜ ዳኛ ያለን የሀገር ቤቱን እዚህ ላይ አረፍ አድርገን ወደ አያላኑ መንደር መረጃችን እንውሰዳችሁ የእጅ ጦርነት የተደረገባት ሆኖ በግልጽ እየታየባት ያለችው ዩክሬን ምድር ላይ ከባድ ውጊያው እንደቀጠለ ነው ሩሲያ በውጣወት የውጊያ ቅድ መሠረት ሁሉም መስመሩን ጠብቆ እየፈሰሰ ነው ስትል በመሪዋ በቭላድሚር ፑቲን በኩል አሳውቃለች የዩክሬኑ መሪ ዘለንስኪ በበኩላቸው የመልሶ ማጥቃት ጀምረን በለስ እየቀናን ነው ሲሉ ተደምጠዋል ዘለንስኪ ይህን ቢሉም መሬት ላይ ያለው እውነታ ግን ዩክሬናውያን ከሚባለው በላይ ውርጅብኙ በርትቶብናል እያሉ የተደ ያስቀደመጡትም ዘለንስኪ ድልቀ እናንባሉበት መግለጫቸው ላይ ሁልጊዜ ድረሱልን ተማጽኖ ማሰማታቸው ይታወሳል አሁንም ተማጽኖ ማሰማታቸውን ቀጥለው ነው የታዩትም ምን አሰሙ ስንል ሩሲያ በቤላሩስ ድንበር ላይ የመካከለኛ ርቀት ከስ ወደ አየር የሚወነጨፎ ጠረ የጦር ጄት ሲስተም የሆኑትንና በማንም እጅ የለም የሚባለውና ራሷ ሩሲያ የሸጠችላቸው የተወሰኑ ሀገራት ውጭ የሌለው ኤስ 400 የሚሳኤል ሲስተሞችን አጥምዳለች የሚል ክስ ነው እየተሰማ የሚገኘው ሩሲያ የተለያዩ ግዙፍ አካባቢን የሚሸፈን ጥቃት የሚፈጽሙና የሚያስፈነጥሩ ግዙፍ የጦር ጄቶች ና አውሮፕላን ተሸካሚ አስፍራለች ነው የምትለው ከዚህም በላይ የስካንደር ኤም አጥቂ ሚሳይሎች ና የረቀቁ የጦር መሳሪያዎችን አጥምዳ ይዛለች ነው የምትለው ቤላሩስን በሶስት አቅጣጫም ጥቃት እየተፈጸመ ነው ብላለች ዩክሬን በዚህ መሀል ነው እንግሊዝ ካሉት ውስጥ አንደኛ የተባለውን የመካከለኛ ርቀት ሚሳይል ለዩክሬን ለመስጠት መወሰኗን ያሳወቀችው አሜሪካ ረጅም ርቀት ወንጫፊዎችን ለመስጠት በቅድሚያ ዩክሬን የሩሲያን ድንበር አሻግራ ጥቃት እንደማትፈጽም ታረጋግጥልኝ ስትል እንግሊዝ ግን የበሰበሰ ዝናባ አይፈራ ባለ ውሳኔን እንዳሳለፈች ነው መረጃዎች የጠቆሙትም የእንግሊዝ መንግስት የነን ኤም በእንግሊዙ አፍ ሲጠራ መልቲፕል ላውንች ሮኬት ሲስተም የተባለውን የተለያዩ ውስብስብ ሚሳይል ስብስብ የሆነውን መሳሪያ ሌሎች መሳሪያዎችን ለዩክሬን ያቀረበቸው የሩሲያን ማስጠንቀቂያ ችላ ብላ ነው ተብሎ ታዲያ ይህ ሁላ ርብርብ የሚደረግባት የሩሲያው ፕሬዝደንት ቭላድሚር ፑቲን ሰራዊታቸውን ጀግና ሲሉ አሞግሰን የተከሰቱትም ለዩክሬን የሚሰጠውን ሁሉንም አይነት ድጋፍ በሚገባ ተቋቁመን ወደፊት ሳንበገር እየገፋን ነው ጦርነቱን ሩሲያ በፈለገችው አቅጣጫ እየሄደ ነው ለዩክሬን ከምዕራቢያን ሀገራት የሚቀርቦ የተለያዩ መሳሪያዎችንም በጸረ አውሮፕላን እና ሚሳይል ሲስተሞች እንደ ለውዝ ቃቃ አድርገን እየፈጨነ ነው ሲሉ ነው ዶድ ወድ ፑቲን የተከሰቱትም። ፑቲን ታዲያ በዚህ ብቻ አልተገደቡም አዲስ መታታይ መሳሪያን አሁን መጅረጥ ለማድረግ መንገድ ላይ መሆናቸውን የተገለጸው የሩሲያ ኤስሰባ 7 ኦክሆትኒክ አሊያም ሃንተር አጥቂው ልዩ የሰዋል ባወሮ ፕላን አሊያም ድሮን የፍተሻ ሙከራው በስኬት በማጠናቀቅም ወደ ስምሪት ለማስገባት መዘጋጀቱን አምራቾ ሱክሆይ አስታውቋል። የኢንዱስትሪው ቃል አቀባይ ለሩሲያ የዜና ወኪል እንደገለጹት ከሆነ በሙከራው ወቅት ላይ የአምስተኛው ትውልድ ሱ ሰባት ተዋጊ የተጠቀመባቸው የተለያዩ ሚሳኤሎች ተጠቅመዋል ብለዋል አክለው ሲገልጾም በአንድ ቀን ውስጥም አነስተኛ መጠን ያላቸውና በርካታ ለእይታ አስቸጋሪ ሆኖ የተሸፋፈኑ ላማዎችን በመምታትም የተሳካለት የፍተሻ ሙከራ ማጠናቀቁ ነው ሩሲያ አለችው የጦር በራሪ ምርምር በታሳሶ 20020 የተጀመረ ሲሆን ከዚያን ጊዜ አንስቶ ይህ አውሮፕላን ከአየር ወደ አየር የሚዘዋወረው ሚሳኤሎች እና ቦምቦችን የመጠቀም ችሎታ እንዳለው ማሳየቱን የተነገረው ኤስ ሰባ ሰው አልባ አውሮፕላኖ በኤኤል 31 ቱርቦ ጄት ሞተር የሚንቀሳቀስ ሲሆን በሰዓትም 1000 ኪሎ ሜትር በሆነ ፍጥነት የሚበር ሲሆን 6000 ኪሎ ሜትሮችን የማካለል ብቃት አለው ተብሏል ታዲያ የሩሲያው ጦርነት የሚንጣት አለም ግን በዚህ ብቻ ጭንቀቱ አልቆምም የሰሜን ኮሪያ ና የአሜሪካው ከባዱ ትንቅንቅ ተጨምሮባታል ሰሜን ኮሪያ ሰሜን ኮሪያ የኒኩሌል ጦር መሳሪያ በማን አለብኝነት ከሞከረች አደገኛውን አጸፋይ ምላሽ ዩናይትድ ስቴትስ እንደምትሰጣት ነው ዋሽንግተን ስትዝት የመጣቸው ዋሽንግተን የዛተችው ፒዮንግያንግ ከ2017 በኋላ የኒኩሌል ጦር መሳሪያ ለመጀመሪያ ጊዜ ለመሞከር የተዘጋጀችን የሚል ስጋት መጋረጡን ተከትሎ ነው የዩናይትድ ስቴትሱ ምክትል ውጭ ጉዳይ ሚኒስትር ዊንጂ ሸርማን ከዋሽንግተን ከደቡብ ኮሪያ እና ከሌላው አለም ሰሜን ኮሪያ ኃይለኛ ምላሽ እንደሚጠብቃት ማመን አለባት የሚል ማሳሰቢያን ና ማስጠንቀቂያን የሰጡትም ኪም ጆንጉን ግን ማንም አያስቆመንም በተለይ ደግሞ የረቀቁ የሚሳኤል ሙከራዎችን ደጋግመን እናደርጋለን ማለታቸው ይታወሳል ሚኒስቴሯ ፒዮንግያንግ ከሞከረቸው ከሁሉም ሀገራት ጋር ግልጽና ጠንካራ በሆነ መንገድ ምላሹን አለች እኛም ዝግጁነን ባይ ናቸው ከሁሉም የዓለም ሀገራት ጋር ብለዋል የአሜሪካው ባለስልጣን ነገር ግን ከሁሉም አለማት በሚለው ላይ ሩሲያ ቻይና ኢራን እና ሌሎችም ሀገራት ደግሞ በዚህ ላይ ይሳተፋሉ የለሚለው አሜሪካ ምላሽ የላትም የዓለምን ጭንቅ የሚያረግብ ነገርም በፕሬዝደንት ኪም ጆንጉን እና በባይደን መካከል ያለው ፖለቲካዊ ልዩነት የማይረግብ ከሆነ የኮሪያ ልሳነ ምድር ከ ዓመታት በፊት ወደ ነበረው ነውጥ ዳግም ሊያመረ ይችላል የሚል ስጋትም አሁን ላይ አለም ተጋርጦባታል የዓለምን ጭንቅ የሚያረግብ ነገር በመመኘት ያሆኑን እዚህ ላይ ያሳረፍኩኝ አንድ ሀፍታዎች ነን ሰላማችሁ ይብዛ አገራችን ኢትዮጵያን ፎች ስራ የሰውርልን በደናቆዩን ቆዩን ጤና